የቻይና መንግስት ለሩሲያ መንግስት በጸጥታ ዘርፍ ድጋፉን ለማድረግ መሰናዳቱን አስታውቋል የቻይናው ፕሬዚደንት ሺ በ69 ኛው አመት ልደታቸውን አስመልክተው ለሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን እንደነገሯቸው ነገሯቸው አይዞት ተዘጋጅተናል ያሏቸው ሩሲያ ከኢራንና ከቻይና ጋር አብራ በአዲስ መልክ ቡድን ስምንት የሚል ጥምረት ለመመስረት ዝግጅቷን ማጠናቀቋ ተናግሯል የሩሲያ መንግስት ዛሬ በሰጠው ማብራሪያ ምዕራባኑ መንግስታት ሩሲያን የጎዱና ያጠ ቁመስሏቸው መስሏቸው በገዛጃቸው ጭንቅላታቸውን መጥተዋል ሲል ተሳልቆባቸዋል ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትግስቱ ቀለነኝ ብዙ ከመናገር ይልቅ ብዙ ማድመጥን ይመርጣሉ አስተዋይም ናቸው የሚባልላቸው ደርባባው ሰው የቻይናው ፕሬዚደንት ሺጂንፒንግ ባላንጣቸውን አሜሪካን በንዴት ሳት ለማቶግ ለሩሲያ ድጋፋቸውን እንደሚያደርጉ በመሀል አገልጠውላቸዋል የቻይናው ፕሬዚደንት ሺጂንፒንግ በሩሲያ ያሉ አላይነትና የጸጥታ ጉዳይ ልንደራደር ቀርቶ ከዚህ በኋላ ትዕግስት ይሉት ነገር የለንምን ያሉት ይኸው የዢ ንግግር ታዲያ ዋሽንግተንን በእልህ ትክትክ ግንፍል አድርጎ ለቤጂንግ ጽኑ ማስጠንቀቂያና ዛቻ ሰጥቷል። ይህ ዋሽንግተን ባለስልጣናት አሉ የታሪክ ፍጻሜ በተሳሳተ መንገድ ይሆናል ቻይና ሞስኮው በኪየቭ ላይ የያዘችውን ጦርነት ወረራ በላለማውገዝ አሻፈራይ ማለቷ ይታወቃል በአንጻሩ ምዕራባያኑ ለኪየቭ የሚያደርጉትን የጦር መሳሪያ ድጋፍና ሽያጭ ክፉኛ ማውገዟ ቻይናን የሩሲያ አጋማሽ ክፍል አስ ብሎ ማስፈረጁም አይዘነጋም ይህ ቻይናው የማዕከላዊ ቴሌቪዥን ጣቢያ ሲሲቲቪ ሺጂንፒንግን ጠቅሶ ባሰራጨው ዘገባው ቻይና ሩሲያ ሲያጨርሷ ያልተገደበ ድጋፏ እንደምታደርግ ገልጧል ፕሬዚደንት ሺጂንፒንግ በቀጥታ ስልክ ደውለው አይዞት የድጋፍ እጃችንም ልባችንም አብሮት ነው ብለዋቸዋል ይሄ የሩሲያው ፕሬዚደንት ቪላድሚር ቪላዲሚሮቪች ፑቲን በዩክሬን ጦርነት ካወጁ ወዲህ ፑቲንና ሺ ስልክ ተደዋውለው በጥልቀት ሲመክሩ ይሄ ሁለተኛ ጊዜያቸው መሆኑ ነው ከክሬምሊን የወጣው መግለጫ እንደሚያሳየው ደግሞ የሁለቱ ሀገራት መሪዎች ከምዕራባኑ ህገ ወጥ ማዕቀብ አንጻር የምጣኔ ሀብታቸው እንዳይጎዳ ተባብረው ለመስራት ወስነዋል ነው ያለው የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ባወጣው መግለጫ ቻይና በሩሲያ ና በዩክሬን መካከል ባለው ጦርነት ጉዳይ ገለልተኛ ነ ብትልም ሀገሪቱ ከሩሲያ ጋር በቅርበት እየሰራች ነው ሲላ አስታውቋል አሜሪካ የውጭ ጉዳይ ሚኒስቴር በማጠቃለያውም ከሩሲያ ጋር ወግ ነው የቆሙ ሀገራት ወዮላቸው ራሳቸውን ፍጹም በተሳሳተ ታሪክ ገጽ ላይ እያገኙታል ነው ያለው አውሮፓ ህብረትና አሜሪካ ማንም ሀገር በተለይም ቻይና ለሩሲያ የሰራ ሳንቲም ድጋፍ ብታደርግ የማዕቀብ ናዳችን ወርዶ ዶጋመድ ያደርጋታል ሲሉ በተደጋጋሚ መዛታቸው ይታወቃል ምዕራባያኑና ሌሎች አገራት ከሩቅ ምስራቅ እስከ አፍሪካ ያሉትም አንዳንድ አገራት እንደ ኬንያና ናይጄሪያ መሰሎቹ በሩሲያ ላይ የበቀል ባሉት የማዕቀብ ሀሳባቸው በሩሲያ ላይ በተጻራሪነት ሲቆሙ ቻይናና ህንድ ግን ዛሬም ከሞስኮው ላይ ፈርጀ ብዙ የምጣኔ ተባባሪነትና አጋርነታቸውን ያላቋረጡና ያጠናከሩ ሀገራት ሆነዋል ይህ ቻይናና የሩሲያ መንግስታት ለግንኙነታችን አንዳችም ገደብ የለውም ሲሉ በፖለቲካው በንግዱ እንዲሁም በወታደራዊ ትብብሩ በጋራ ለመራመድ እንደተጠመዱ በሮች ግራና ቀኝ እኩል በኩል እየተራመዱ መሆናቸው ይታያል ይኸው የሁለቱ ሀገራት ትብብርና አንድነት ታዲያ በተለይም ድምጻቸውን አጥፍተው ከመሆኑ አንጻር ለምዕራብያኑ መንግስታት የሚናከሱ ሻይ ጮህም ሆኖባቸዋል ሁለቱ ሀገራት ሰሞኑን የሚያገናኛቸውን ረዥም ድልድይ መርቀው መክፈታቸው ደግሞ ከምጣኔ ትብብራቸውን በላይ የሁለቱ ሀገራት መሪዎች ቭላድሚር ቭላድሚሮቪች ፑቲንና ሺጂንፒንግ በአንድ ሳምባ የመተንፈሳቸውን ሚስጥር አጉልቶ ያሳይ ሆኖ ተመንዝሯል የቻይናው ፕሬዚደንት ሺጂንፒንግ 69ኛ ዓመት የልደት በዓላቸውን ሲያከብሩ በቻይና የማትጠልቅ ፀሐይ ወጣች ነበር የሚመስለው ያንኑ የልደታቸውን ቀን አስመልክተው ዢ ለሩሲያዎቻቸውና የልቦዳጃቸው በፍጹማ ይዞት አለን ግራቀኝ እያየን ነው ብለዋቸዋል ቤጂንግ የሞስኮ ባለግዙፍ የንግድ ድርሻ ስትሆን እንደ አብነትም ባለፈው የአውሮውያኑ 2021 ዘመን በሁለቱ ሀገራት መካከል ያለው የንግድ መጠን ከ147 ቢሊዮን ዶላር በላይ ማድረሱ ይታወቃል ሲል ያሳየው ፍራንስ ፕሬስ ዘገባ ነው አሜሪካ በዩክሬንና በሩሲያ መካከል የሰላም ስምምነት እንዲደረግ ጦርነቱ እንዲቆም ፈጽሞ አትሻምን የሚባለው እናም አሜሪካ ነጋጠባ የዩክሬኑ ፕሬዚዳንት ቮሎዶሚር ዘለንስኪ ድረሱልን ባሉ ቁጥር የረብጠ ቢሊዮን ዶላራቸውን ከአዝነዋ የተሰበረ ይመስል እየመዠረጠች አሜሪካ ትሰጣቸዋለች ይህ ጦር መሳሪያና ጥይቷንም እንደ አትክልትና ፍራፍሬ በየጊዜው መላኩ አልቀረም ይህ ሩሲያ መንግስት የዱማ ምክር ቤት ሩሲያ ወደፊትም የላቲቪያን የኤስቶኒያንና የዩክሬንን ነጻነት አታከብርም ሲሉ የሩሲያ የዱማውን ምክር ቤት ምክትል ኃላፊ የቭጌኒ አሌክስየቪች ፊዮዶሮቭ ገልጠዋል ሲል 9 ናል ዘገባ ያሳያል የሩሲያ ባለስልጣናት ትናንት በሰጡት መግለጫ ምዕራባኑ የሩሲያን የተፈጥሮ ጋዝና የነዳይ ዘይት ምርት ከሳይቤሪያ እናስገባም ሲሉ ሩሲያ ከነሱ በላይ መጠን ያለውን የጋዝና የነዳይ ዘይት ምርቷን የምትሸጥላቸው አገራት በሰልፍ መጥተውላታል ሲሉ በዋናነት ቻይናና ህንድን እያጠቀሱ ነግረዋቸዋል ለምዕራባያ ነው የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ ዛሬ በሰጡት ማብራሪያ ደግሞ አድመኞቹ ምዕራባውያኑ መንግስታት በገዛጃቸው ጭንቅላታቸውን መቱ ሲሉ ስቀውባቸዋል ከሞስካሮቫ አሉ አሜሪካና የምታዛቸው ምዕራባውያን አጋሮቿ ና አባሮቿ ሀገራት ከሞስኮው ጋር ያላቸውን ግንኙነት አጠፉት እንጂ የተረፋቸው ነገር የለም እኛም የጎደለብን የለም ብለዋል ይህ ኃይል አቅርቦታችን ምን እንደሆነ ቻይና ታውቃለች ቻይና እንደ ምዕራባያኑ አፏን በእብሪት የሞላችና የምታጠፋ ሀገር አይደለችም ቻይና በገዛ እግሯ ላይ ጥይት አትተኩስም መራመጃዋ ነው ና እኛ ምዕራባያኑ ግን ከአላዋቂነታቸው የተነሳ የገዛ ናታቸውን በገዛ ጥይታቸው ነው ያሉት አሉ ወይዘሯ የግራጃቸውን በግራጆሮ ግንዳቸው በሌላቸው በኩል እንደ ሽጉጥ ደግ ነው ምዕራባያኑ በቃ ራሳቸውን ከኛ ግልለዋል አሉና ይህ አውሮፓ ህብረት የሰራውን አፀያፊ ግብር ድፍና ለሚመልከተው ራስን የማጥፋት ነው ሲሉ ጀርመን ከቀዝቃዛው ጦርነት ጀምሮ ከሩሲያ ላይ የምትገዛውን የተፈጥረው ጋዝና የነዳይ ዘይት ግብይት እንድታቋርጥ አድርጓታል ነው ያሉት ሩሲያ ከሳውዲ አረቢያ ቀጥላ በአለም ላይ ሁለተኛዋና ትልቋ የነዳይ ዘይትና የተፈጥረው ጋዝ ላኪ ሀገር ናት ወይዘሮ ማሪያ ዛካሮቫ ዛሬ እንንገራችሁ ሲሉም አይናቸውን አሻግሮ የሚያያስመስለው እንዲህ አሏቸው ምዕራባያኑን ሀገራት አውሮ አውሮፓን አሜሪካና ካናዳን እናንተን ኮርግፍ አድርገን ትተን ለማናቸውም ግብይትና ትብብራችን ምርጥና ሁነኛ አገራትን ይዘናል እወቁት ከእንግዲህ እስያን አፍሪካንና የቀድሞ የሶቪየት ህብረትን ሲሉ ተደምጠዋል ይህ ሩሲያው ፕሬዚደንት ቪላድሚር ቪላዲሚሮቪች ፑቲን በበኩላቸው በሰጡት ማብራሪያ ሀገራቸው ከቻይና ጋር ያላት ግንኙነት ከሚንጊዜውም ጊዜውም የበለጠ የጠላትና የተመቅኞቻቸውን ሀገራት ወሽመጥ የበጠሰና በተለይም በድፍን ዓለም የአሜሪካን ተጽዕኖ ፈጣሪነትን ለማምከን በእቶን የተሰመረ ቀይ መስመር ነው ሲሉ ገልጠውታል አሜሪካና የአውሮፓ ህብረት መንግስታት ፑቲን በዩክሬን ላይ የያዙትን ወረራ በመቃወም በዘመናዊው ታሪክ እጅግ ከባድ የተባለ አበላ በሩሲያ ላይ ማውረዳቸው ይታወቃል ይህ አሜሪካው ፕሬዚደንት ጆሴፍ ሮቤኔት ባይደን በቅርቡ እንደተናገሩት ምዕራብያኑ መንግስታት ከሩሲያና ከቻይና ጋር ጥልቅ ጦርነት ውስጥ ገብተዋል ነው ያሉት ሩሲያና ቻይና በበኩላቸው ከእንግዲህ አሜሪካ ይሏት አገር በልዕላህ አያልነት ስያሜዋ እንጂ በተግባር የለችም ሲሉ እጃቸውን ያጨበጭቡባታል ሩሲያ ከዚያም አልፋ አዲስ ቡድን ስምንት በሚል ጥምረት ለማቋቋም ከቻይናና ከኢራን ጋር በፊት አውራሪነት መሰለፏ ተነግሯል ይህ ሩሲያው የዱማ ምክር ቤት ዋና ኃላፊ ቪያችስላቭ ቮሎዲን ዛሬ በሰጡት ማብራሪያ ራሳቸውን ይህ ዓለም ሀብታም ሀገራት ሲሉ የሚመጻደቁት ሀገራት አሜሪካ ጃፓን ጀርመን እንግሊዝ ፈረንሳይ ጣሊያን እና ካናዳ ሀብታቸው በነፋስ እንደ ተሞላ ፊኛ መፈንዳቱን ይወቁት ያሁሉ የመጣባቸው ደግሞ የሩሲያን ጽናት ለማዳከም ተደማድመው የጣሉት የማዕቀብና ዳሳ ሳያስቡት ቅድሚያ ራሳቸውን ስለመታቸው ነው ብለዋል አሁን ሩሲያ ቡድን ስምንት በሚል ቅራቸው የመዘገበቻቸው ሀገራት ቻይና ሂንድ፣ ሩሲያ ኢንዶኔዥያ ብራዚል ሜክሲኮ ኢራን ቱርክ ናቸው እንደ ሩሲያው የዱማ ኃላፊ ቮሎዲን ማብራሪያ ታዲያ እነዚህ ሀገራት ከሩሲያ ጋር ተባብረው ያሰሉት የወደፊት ትርፋቸው ትብብራቸውና ጽናታቸው ሁሉ እየታያቸው አዲሱ የቡድን ስምንት ሲሉ ጮቤ እየረገጡ ሻምፓኝ ራጭ ያሉ ነው ያሉት በአሜሪካ ፊት አውራሪነት የሚመራው የቡድን ሰባት አባል ሀገራት የቀድሞ አባል የነበረችው ሩሲያ ከዚህ አባልነቷ የታገደችው በአውሮፓውያን ሁለት አስራ አራት ሲሆን ምክንያቱ ደግሞ ክሬሚያን በኃይል ጠቅልላ መያዟ ነው ሩሲያ ራሷን ብትሆን ከዚያ ከቀድሞው የቡድን ስምንት ዲታ ሀገራት መዝገብ ስሟን በራሷ ላጲሳት ፍታ የለሁበትም ስትል በአውሮፓውያን 2017 በይፋ ማሳወቁ አይዘነጋም ይሁንና ሩሲያ ዛሬም በግዙፉና ሀያ አገራትን በሚያሳትፈው የቡድን ሀያ አባል ሀገራት ጉባኤ ላይ መሳተፉ አልቀረም በቅጣዩ ህዳር ወር በኢንዶኔዥያ አዘጋጅነት በሚስተናገደው የቡድን ሀያ አባል ሀገራት ጉባኤ ላይ የዩክሬንና የሩሲያ ፕሬዚደንቶች ይሳተፉ ዘንድ በአዘጋጇ ሀገር ፕሬዚደንት ጆኮ ዊዶዶ ጥሪ ቀርቦላቸው ግብዣቸውን መቀበላቸው ታውቋል ሲል ሚኸይል ሳን ዘግቧል ይህ በእንዲህ እንዳለ በሩሲያና በዩክሬን መካከል ጦርነቱ ተባብሶ መቀጠሉ ተናግሯል በዩክሬን ምድር ለኪየቭ መንግስት ወግነው ሲዋጉ የነበሩ አሜሪካ ኃይሎች በሩሲያ ጦር መማረካቸውም ነው የተሰማው ዘ ቴሌግራፍ በዛሬ ዘገባው የቀድሞው የአሜሪካ ነባልባል ጦር አባል የነበሩት ሁለቱ የአሜሪካ ወታደሮች በሰሜናዊ ምስራቅ የካርኪቭ ከተማ ከባድ ውጊያ ላይ በሩሲያ ኃይሎች ተማርከው ተወስደዋል ነው ያለው የሩሲያ ኃይሎች ከዩክሬን ጦር ጋር አብረው ሩሲያን ሲወጉ የነበሩ በርካታ የምዕራባን ሀገራት ወታደሮች መያዛቸው ይነገራል ይህ ሩሲያ ጦር በቀድሞቹ የሶቪየት ዘመን አይበገር የቲ 72 ታንኮችን የዩክሬንን ምድር ምሽግ እያረሰ እንዳሻው የጋለበ መሆኑም ነው የተነገረው በዚያም ላይ የሩሲያ የጦር አውሮፕላኖች ከሰማይና ከባህር በተመሳሳይ የዩክሬንን የተለያዩ ክፍሎች እንደ ሳምባው ጋር ሰቅዘው መወጠራቸው ተነግሯል የዩክሬን ጦር ኃይል ዋና ሜጀር ጀነራል ዲሚትሪ ማርቼንኮ በሰጡት ማብራሪያ ደግሞ ሩሲያን ከክራይሚያ የሚያገናኘው ትልቁ ድልድይ በሌላም አጠራሩ ረዥሙ የአውሮፓ አጉር ድልድይ ከምዕራባያኑ ባገኘናቸው አውዳሚ የጦር መሳሪያዎች የሚወድም ቁጥር ውስጥ ገብቷል ሲሉ አስጠንቅቀዋል ይህ ክራይሚያን ወደብ ከዋናው የሩሲያ ምድር ጋር በከርቹ በኩል አልፎ የሚያገናኛቸው የከርች ድልድይ አትጠራጠሩ በቅርቡ ይወድማል ያሉት ጀነራሉ በአውሮፓ ህጉር ረዥሙ ድልድይ የሚባለው ይኸው የከርች ድልድይ የተገነባው በአውሮውያኑ በ2018 ነው እኚሁ የዩክሬን ጦር አዛዥ መኮንን ሀገራቸው በክረምቱ መጨረሻ ሩሲያን ድል አድርጋ ከጦርነት አረንቋ ትወጣለችም ብለዋል ይህ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኖርዘርን አትላንቲክ አትላንቲክ ኦርጋናይዜሽን በምህፃረ ኔቶ ለዩክሬን ከባድ የተባሉ የጦር መሳሪያዎችን ለመስጠት ዛሬ ቃላት ዛቻር ጩሚውን ሲበጥስ ነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶለተንበርግ ዘሄግ ውስጥ በሰጡት ማብራሪያ የምዕራብያኑ ሀገራት የጦር ጥምረት የሆነው የሰሜን አትላንቲክ ጦር ኪዳን ድርጅት ለዩክሬን ያልታሰቡ ከባድና የረዥም ርቀት ተምዘግዛጊ ሚሳይሎችን ይሰጣታል ሲሉ ጥርሳቸውን እየነከሱ ዝተዋል ምግብ ለተራበና ውሃ ለተጠማው የዓለም ህዝብ ተጨማሪ ማቃጠያ እሳት ቢሰፍሩለት ምን ያደርጋል ይሄ ጥያቄ ነው አለም ዛሬን ከሰማዩም ምሳት ከምድሩም እሳት እየፈለቀ እየወረደባት የማጥፊያው ሀያለ ስትል ሰማይ መሬቱ ዱዳ ሆነውባታል ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን አልጀዚራን ግሎበል ኒውስን ኤዥያ ዋንን አርቲን ማላይ ሜይልን ዘዊክንና ወርልድ ሶሻሊስት ዌብሳይትን ተጠቅመናል